አትጨነቅ ይልቅ ራስህን አዘጋጅ በጾመ ሁዳዴ ምንም ሳሰራ አርባው ቀን አለፈብህን አትጨነቅ አርባውን ቀን የሚተካ ታላቅ ሳምንት ሰሞነ ህማማት አለና ለታላቅ ተጋድሎ ራስህን አዘጋጅ ቅዱስ ዮሐንስ አፈወርቅ በስመ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉሉ እግዚአብሔር ቤተሰቦች እንደምንሰነበታችሁ ሜን አባቶቻችን አምላክ እግዚአብሔር የተመሰገነ ይሆን እንኳን አደረሳችሁ እንኳን አደረሰን ሰሞነ ህማማት በቤተ ክርስቲያናችን ውስጥ የሚከበሩ እጅግ በርካታ በዓላት ውስጥ ታላቁና ሰፊ ቦታ የሚሰጠው ነው በተለይ ወደ ቤተ አመቱን ሙሉ ያልሄዱ ሰዎች ወደ ቤተ ክርስቲያን የሚሄዱበት ብዙዎች አብስተው የሚጾሙበት የሚሰግዱበትና የሚጸልዩበት ወቅት ሰሞነ ህማማት ነው ለዚህ ለታላቅ ስጋችንን ሙሉ ለሙሉ ለነብሳችን ለምናስገዛበት ሰዓት እንኳን አደረሳችሁ በድጋሚ እንኳን አብሮ አደረሰን ፈጣሪ አምላክ ይህን በሰላም አሳልፎ ትንሣኤውን ለማየት ያብቃነ ምክንያቱም ይህንም ሳያዩ ያለፉ ብዙዎች ናቸውና ታዲያ ዛሬ ሁለት ነገር መጀመሪያ ህማማት ምንድን ነው የሚለውንና እዛ ደግሞ የህማማቱ ሰኞ የሚሉትን ነገሮች አብረን እናያለን ዛሬ ከዛ በፊት ግን ምናልባት መግቢያ ላይ በስመአብ ወልድ ቅዱስ ስር ከዚህ ጀምሮ እያጠራን እሄድ ብዬ ነው አይባልም የሚሉ ሰዎች ሊያጋጥሟችሁ ይችላሉ በስመአም ይባላልኝ ችግር የለውም ማይባለው ምንድን ነው ካላችሁ ማማተብ ነው ማይቻለው በዚህ ወቅት ማማተብ አይቻልም መስቀል መሳለም አይቻልም መስቀል መስራት አይቻልም ምክንያቱም ብቻ አምስቷ ቀን ልክ እንደ ብሉይ ስለሆነ የምትታሰበው ብሉይ ኪዳን ደግሞ መስቀል እንደ ጥሩ ነገር ምሳሌ አልነበረም የምታወቁት የወንጀለኛ መስቀያ ነበር እንደ መጥፎ የሚታይ ነገር ስለነበር መስቀል ነዛም ነው ጌታችን በመስቀል ላይ ተሰቅሎ ዲያብሎስ እንድል የነሳው ስለዚህ መስቀል የሆኑ ነገሮች ሁሉ በዚህ ሰዓት አይፈቀዱም ጸሎታችንም መሃል ስናገኝ እናስወጣችሁ ስለ ጸሎት ይመጣና የሆነ ነገር ቀርባለ ወይም ባለፈው በፊት ቪዲዮ አለ እሱንም ብታዩት እዛ ላይ ታገኙታላችሁ ሰሞን ህማማት ማለት ምን ማለት ነው ብለን እንጀምር ስም ሆነ ህማማት ለምን ይታሰባል ቅድስት ቤተ ክርስቲያን ከትንሣኤ በፊት ያለውን አንድ ሳምንት ስሙ ሆነ ህማማት ወይም የህማማት ሳምንት በማለት ትዘክረዋለች ህማማት የሚለው ቃል ሀመ ታመመ ከሚለው የግዝግዝ የወጣ ሲሆን አንደኛ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ህማሙና ሞቱን የሚዘክር ነው ሁለተኛ በሌላም በኩል ሳምንት ከአዳም እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ የነበሩ ነብሳት በሲወል የቆዩበት የ መቶ የመከራ የፍዳና የኩነኔ ዘመን መታሰቢያ ስለሆነ የህማማ ሳምንት የሚለው ስያሜ አግንቷል ሶስተኛም እንደዚሁ ይህ ሳምንት በተለይ ቅዱስ ሳምንትም ይባላል ከሌሎቹ ሳምንታት ሁሉ የተለየና የከበረ ነውና ምክንያቱም በዚህ ሳምንት በእያንዳንድ ሁለት ስለ ፍጹም ፍቅር የተከፈለ የመስዋዕትነት ሥራ ስለተሰራበት የሰው ልጆች ድህነት ስለተፈጸመበት መድኃን ያለም ስለኛ ቤዛ ሁኖ ለመስቀል ሞት ታዛዥ ሁኖ ነብሱን ስለ ቅዱስ ሳምንት ብለን እንጠራዋለን አራተኛው በተጨማሪም የመጨረሻ ሳምንት ተብሎም ይጠራል ጌታችን መድኃኒታችን የሱስ ክርስቶስ በዚህ ዓለም በመዋለ ሥጋዊ ለፈጸማቸው የቤዛነት የአርያነት ተግባራት ፍጻሜም በመሆኑ ነው በዚህ ልዩ በሆነ ሳምንት ካህናትና ምመናን በነግህ በሰልዝ በቀትር በተሰዓትና በሰርክ ወደ ቅዱስ ቤተ ክርስቲያን በመጓዝ ስለ ጌታችንና መድኃኒታችን የሱስ ክርስቶስ ህማማት መስቀል የሚያዘክረውን ምዕራፍ ለቅዱሳት መጻሕፍት በማንበብና በመጸለይ ህማሙና ሞቱን ያዘክራሉ ቅዱስ ያሌል በመጨረሻው ሳምንት በእለቱ በጌታችን መድኃኒታች ኢየሱስ ክርስቶስ ላይ የተፈጸመውን ነገረ መስቀል በተመለከተ ያዘጋጀው መዝሙርም ይዘምራል አብስተው ስግደትም ይሰገድበታል ሰሞነ ህማማት ለምን ይታሰባል የሚል ከሆነ ሰሞነ ህማማትን ከሌሎች አብ ጾም ሳምንታት ልዩ የሚያደርገው ስርዓት አለ በኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ስርዓትና ደንብ መሰረት በሰሞነ ህማማት ከጸሎተ ሐሙስ በስተቀር ቅዳሴ አይቀደስም ስፋተ ነግህ አይደርስም ጸሎተ ፍትሃት አይጸለይም ጸሎተ አስተሪውም አይደረግም እንዲሁም ጥምቀተ ክርስትና አይፈጸምም ከላይ የተዘረዘሩት የቤተ ክርስቲያን ስርዓቶች አስቀድሞ በእለህተው ሳዕና ይከናወናሉ በተጨማሪም ማንኛውም ክብረ በዓል በዚህ ሳምንት ቢውል ከትንሣኤ በኋላ እንዲከበር ይተላለፋል ይህ ብያኔ በኦርቶዶክሳዊት አብያተ ክርስቲያናት ዘንድ የጸና መንፈሳዊ ስርዓት ነው ህማምና ሞት የማይገዛው ጌታችን ኢየሱስ ክርስቶስ የእኛን ህማምና ሞት በማድረግ በዚህ ሳምንት ለእኛ ቤዛ ሆኗልና ደውያችንን ተቀበለ ህማማችንን ተሸከመ አመፀኞችም ጋር ተቆጠረ እርሱ ግን ግፍን አላደረገም ተንኮልም ከክፉ አልተገኘበትም ይላል ትንቢተ ኢሳያስ ምራፍ 42 ቁጥ4-12 ይህም እንደዚህ ተብሎ ተጽፏል ምመናን ክርስቶስ የተቀበለውን የእኛን ህማም መሆኑን በማዘከር በሰሞነ ህማማት ከማንኛውም የስጋ ስራ መታቀብ በዋዛ ፈዛዛ ባለመነጋገር በሐዘን ልናከብረው ይገባል ብድራትን የማያስቀረው አምላክም መተላለፋችንና በደላችንን በመደምሰስ የመንግሥት ወራሽ ያደርገናል ሰሞነ ህማማት እስከ አራተኛው ምዕት ዓመት ድረስ ከጾሙ ተለይቶ ለብቻ ይከበር ነበረ በኋላ ግን በባህር ሐሳብ ቀመር መሠረት ጾሙም ህማማቱም ትንሣኤውም ተያይዘው እንዲከበሩ ተደረገ ምዕራባውያን ከአርባ ጾም ውስጥ የመጨረሻውን ሳምንት ሰሞነ ህማማት ያደርጉታል የምስራቃውያን ወይም ኦሪትና ኦርቶዶክስ ተዋህዶ አብያተ ክርስቲያናት የሆኑ ግን አርባውን ጾም ጨርሰን ከኒቆዲሞስ በኋላ ያለውን ተከታዩን አንድ ሳምንት ሰሞነ ህማማት አድርገን እናከብረዋለን በእነዚህ የህማማት ሳምንት ውስጥ ጌታችን መድኃኒታችን የሱስ ክርስቶስ በየለቱ ያከናወናቸው የድህነት ሥራዎችም የሚከተሉትን አድርገን ማየት እንችላለን እንግዲህ እያንዳንዱ ነው ምናየው ሆሳአና ጀምረን ምክንያቱም በተለይ ህማም የሚገባው ከእሁድ ከሰዓት ጀምሮ ስለሆነ እሁድ እንግዲህ ሆሳአና የሚለው ቃል በብራይስ ትናንት ስላቀረብኩላችሁ ብዙ ነገር ትናንት ተነጋግረናል ስለዚህ ዛ ላይ ማየት ትችላላችሁ አሁን ወደሱ ሱ አልፈልግም የዛሬውን ለተሰኞን ላቀርብላችሁ የነገውን ደግሞ ነገ እየቀጠልን እንዳለን ይህ ሰኞ ወይም የታች መድኃኒታችን ክርስቶስ ሰው ሆኖ በዚህ ዓለም ሲመላለስ በሆሳና ማግስት ከቢታንያ ወደ ኢየሩሳሌም ሲገባ ሁለት ነገሮችን አከናውኗል አንደኛው ከቅጠል በስተቀር ፍሬ አልተገኘባት እፀበለስን የረገመበት ቀን ነው ሁለተኛው ወደ ቤተ መቅደስ ገብቱ የሚሸጡትና የሚለውጡትን አስወጥቷቸዋል ይህም በማቴዎስ ወንጌል ምራፍ 21 በማርቆስ ወንጌል ምራፍ 11 በሉቃስ ወንጌል ምራፍ 19 ላይ እናገኘዋለን በቅዱስ ማቴዎስ አገላለት በማግስቱ ተራበ የሚል ቃል እንመለከታለን ነቢዩ ኢሳያስ እግዚአብሔር ለዘላለም አይራብም አይጠግብም አይደክምም ይላል ደግሞ በትንቢሰ ኢሳያስ ምራፍ 36 ቁጥ25 ላይ በቅዱስ ወንጌል በመጀመሪያ ቃል እንደነበር ያ ቃልም ቀዳማዊ እንደሆነ ቃልም በእግዚአብሔር ዘንድ እንደነበረ ያ ቃልም እግዚአብሔር እንደነበረ ተጽፏል በዮሐንስ ወንጌል ምራፍ ጀምሮ ቤታችንም በመዋለ ትምህርቱ ሲያስተምር የእኔስ መብል የላከኝን የአባቴን ፈቃድ አደርግ ዘንድ ስራውንም እንፈጽም ዘንድ ነው ሲል ተናግሯል በዮሐንስ ወንጌል ምዕራፍ አራት ላይ ታዲያ ጌታችን ለምን ተራበ ሰማያውያን መላእክት እንዳይራቡ አድርጎ የፈጠረ እስራኤልን ገበሬ በማያርስበት ዘርበል የለበት ዝናብ በማይጥልበት ምድረ በዳ የመገበ በተለይ ድኅረ ስጋዊ በአምስት እንጀራና በሁለት ሳ ከአምስት ሺህ የሚበልጡ ሰዎችን የመገበ እየታ ተራበ ተብሎ ሲነገር እጅግ ይደንቃል በእርግጥ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በመሆኑ አልተራ በማንልም ጌታችን ረሃብ የድህነት ወይም የማጣት አይደለም የክርስቶስ ረሃቡ የበለስ ፍሬ ሳይሆን የሃይማኖትና የመልካም ስነ ፍሬ የሻ መሆኑን ለማጠየቅ ተራ በተባለ በለስ ብህ ለቤተ እስራኤላውያን ሙንቱ እንዲል ጌታችን የፈለገውን ባለማግኘቱ ነው እንግዲህ በለስን በእስራኤላውያንም ተመስሎ ነው የሚናገረው ስለዚህ ምንድነው በለሱነን ቢሄድ ፍሬ አጣባ ሲባል እስራኤላውያንም ምግባር አጣባቸው እንደማለት ለምሳሌ እንዲያመሽ ተደርጎ የተወሰደ ነው ተራበ ብንል ማንድም በስጋው ተራበ ፍጹም ስጋ ስለመልበሱ ኛ ስለመዋሃዱም አንድም ለማጠየቅ ነው ጉባኤ አይሁድንም ረግሟል በዚህ ቀን በአይሁድ ጉባኤ የነገሰውን ኃጢአት በበለስ አንጻር መርገሙን ታላቁ ቅዱስ ዮሐንስ አፈወርቅ በተለይ በአንጻረ በለስ ረገማት ለኃጢአት ብሏል በበለሳ አንጻር ኃጢአትን ረገማትን ብሏል እስራኤልም በአንድ ወገን በተለይ የተጠበቀባቸውን ፍሬ ባለማፍረታቸው ተረግመዋል ሊቁ ቅዱስ ዮሐንስ አፈወርቅ እስራኤል ከፍቅር ይልቅ እርግማንን እንዳገኛቸው አሕዛብ ደግሞ የቃሉን ትምህርት ሰምተው የእጁን ታምራት አይተው ያመኑትን የእግዚአብሔር የጸጋ ልጁ ለመሆን መብቃታቸውን ሲመሰክር እንዲህ ይላል ቅዱስ ዮሐንስ አፈወርቅ ነው እንግዲህ እንደዚህ ነው የሚለው አሕዛብ በእግዚአብሔር ቸርነት አበባ ሰበሰቡ በአይሁድ ዘንድ ግን እሾ ተረፈ ይለዋል ይኸውም የሃይማኖት ጉድለት ነው ብሎም ተርጉሞት አለ እሾ የእርግማን አበባ ደግሞ የእግዚሔር ጸጋ ልጅነት ምሳሌ ነው እግዚአብሔር ቤተሰቦች ዛሬ ጌታችን ወደ መቅደስ ህይወታችን ቢመጣ ምን ያገኝ ይሆን ፍሬ ወይስ ቅጠል የእግዚአብሔር ቃል ወይም ለንስሐ የሚገባ ፍሬ አድርጎ ይለናልና እግዚአብሔር ከእኛ የሚፈልገውን የመንፈስ ቅዱስ ፍሬ እንድናፈራ የሱ መልካም ፈቃዱ ይሁን ይህም በማቴዎስ ወንጌል ምራፍ በገላትያ ምራፍ አምስት ላይ እንግዲህ ሌላው ደግሞ በዚህ በሰኞ ዕለት የተፈጸመው ምንድን ነው ካላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በሳምንቱ ሙሉ ያከናወናቸው ነገሮች አሉ ሰኞ ኢየሱስ ክርስቶስ ቤቴ እግዚአብሔር ቤት ተብላ ትጠራለች እናንተ ግን የወንበዴዎችና የወንጀለኛዎች መደሸሸጊያ ያደረጋችሁት ብሎ በተለይ በቤተ ክርስቲያን ውስጥ የነበሩ ነጋዴዎችን ወይም ገበያ ሲገበያዩ የነበሩ ሰዎችን ያባረረበት ገልብጦ ከቤተ መቅደሱ ያስወጣበት ቀን ነው እንግዲህም ብርዙ ምስጢር አለው አንድ በአንድ ንተንት ነው ከተባለ እጅግ በርካታ ሚስጥር አለው ዛሬም ድረስ በቤተ መቅደስ ውስጥ ነው ቤተ ክርስቲያን የሚነግዱ በቤተ ክርስቲያን የሚያጨረብሩ ሰዎች አሉ በዛ ወቅትም በቤተ ክርስቲያን ውስጥ ንግድ ይነግዱ ነበረ የስጋ ምኞታቸውን ይፈጽሙ ነበር የነብስ መንገድ መስራታቸውን ትተው የስጋ ስራ የሚሰሩ የነበሩ ሰዎችን የገሰጸበት ያስተካከለበት ዛሬ ላለ ነው ደግሞ በተለይ ቤተክርስቲያንን ወክለናል ብለን በቤተክርስቲያን ስም ሌላ ለምን ሰዎች እጅግ ትምህርት የተሰጠበት ቀን ነው ቀን ስለዚህ ሰኞ ቀን ሁለት ነገሮች ነው የተፈጸሙት ማለት ነው በጭሩ መርገ መበለስና እንዲሁም ደግሞ አንጾወተ ቤተ መቅደስ ለመውሰድ ቻለ ወይም ቤተ መቅደሱን ያነጻበት ቀን ነው ስለዚህ ሰኞ በድጋሜ እንኳን አደረሳችሁ እንኳን አደረሰን እንግዲህ በዚህ ሳምንት አብስተን እንድንጾም እንድንጸልይ እንድንሰግድ አደር አላችኋለሁ መግቢያው ላይ እንደተነጋገር ነው በተለይ በዚህ ወቅት ምንም አይነት ነገር መቆጠብ መቻል አለብን ከሁሉም አይነት ነገር እንዲሁም ደግሞ እያንዳንዳችን በይቅርታ የተቀየምነው ሰው ካለ ያስቀየምነው ሰው ካለ አደለም እኛ አስቀይመን ሰው ዝም ብሎ እንኳ መስሎት ቢቀየመና ይቅርታ መጠየቅ መቻል አለብን በድለንም ቢሆን ይቅርታ ወቅት በድለንም ቢሆን ይቅርታ የምንልበት ወቅት ይሄ ወቅት ነው አሁን ያለንበት ማለት ነው ስለዚህ ችን አምስት ቀን ተጠቅመን ዛሄር አምላክ ካለን ሀጢአት ሁሉ እንዲደመስስልን የእሱ መልካም ፈቃዱ ይሁን እንድንጾም እንድንጸልይ እንድንሰግድ አደራላለሁ ነገ ደግሞ እንግዲህ ሌሎችን ነገሮች ይዤላችሁ መጣለሁ በተለይ በዚህ ወቅት ያሉ አዳዲስ ቃላት አሉ ምንድን ናቸው እነዚህ አዳዲስ ቃላት በዚህ ወቅት የምንጠቀማቸው እነሱን እና ደግሞ ነገ ማክሰኞን የተመለከተ መረጃ ይችላችሁ መጣለሁ እስከዛው እግዚአብሔር አምላክ ሁላችን በያለንበት ይጠብቀን የሰላም ሰዋያ ያድርግልን ይህን ሰሞን ህማማት በሰላም ጨርሰን ብርሃነተን ሳይሆን እንድናይ የእሱ መልካም ፈቃዱ ይሁን ያስተማረን የገሰጸን አባቶቻችን አምላክ የተመሰገነ ይሁን ከዚህ ላይ ይቆየን